የጸረ ሙስና ቀን ዘንድሮ በአለም አቀፍ ደረጃ ለ19ኛ በሀገራችን ደግሞ ለ18ኛ ጊዜ እንዲሁም በደቡብ ክልልና ወላይታ ዞን ደግሞ ለ17ኛ ጊዜ ይከበራል ቀኑ እንደ ወላይታ ዞን ሙስናን መታገል በተግባር በሚል መሪ ቃል ከዞኑ ሁሉ ማካባቢዎች ከተውጣጡ የሃይማኖት አባቶች የወላይታ ዞን ሃይማኖት ተቋማት እና የመንግስት ባለድርሻ አካላት በተገኙበት በወላይታ ጉተራ ተከብረዋል። ተሳታፊዎችም ሙስናን መታገል የሁሉም ዜጎች ድርሻ መሆኑንም ገልጸዋል እኛም ደግሞ ያለንን ሀላፍነት በጋራ እንወጣ እነኝን ወንድሞችን አባቶቻችንንም እናግዛቸው ብቻ በቻልነው ነገር ደግሞ እንጸልይ ካገኘነውም ደግሞ በአካል ቀርበን እንመክራቸው ይሄ ካላደረገን በእውነት ምንም ለውጥ አናመጣም የአስራር ለውጥ ያስፈልጋል አገር ማንን ትመስላለች መሪን ትመስላለች ቤተክርስቲያን ማንን ትመስላለች ቤተክርስቲያን መሪን ትመስላለች ቤተሰብ ማንን ይመስላል የቤተሰብ አባወራን ማወራን ይመስላል ዋናው ነገር በእነሱ ዙሪያ ስለሚሽከረከር ማለት ነው ማን ይከላከል ማን ይቆጣጠር ምን ይሁን ተሻለ ሌግዥሪ ላይፍ ይኖራል አንዳንዱ ደግሞ እራት አጥቶ ያድራል እንዲህ አይነት ነገር ሄዶ ሄዶ የሚያመጣው ነገር መልካም አይደለም የወላይታ ዞን ስነ ጸረ ሙስና መከታተያ ክፍል ቡድን መሪ አቶ አሰላቴ ቃ በበኩላቸው በዞን ደረጃ የተጀመረውን የጸረ ሙስና ወንጀል መከላከል ተግባር ሁሉም ማህበረሰብ እንዲደግፍና ሙሰኞችንም አጋልጦ ከመስጠት አኳያ ትብብራቸውን እንዲያጠናክሩ ጥሪ ያቅርበዋል አሁን እየተመዘበረ ያለው መረትም ሆነ ገንዘብም ሆነ የተለያዩ መንግስት ሀብትም ሆነ ይሄ ሁሉ የኔ ነው ማለት አለበት ህዝቡ ምክንያቱም ለእኛ ልማት ለልጄ መንገድ ለልጄ ትምህርት ቤት ለራሴ መብራት ለራሴ አጠቃላይ ልማት የመጣ ገንዘብ ነው ብሎ ሲመዘበር የኔ የመንግስት ማለቱን ትቶ የኔ ገንዘብ ነው የኔ ሀብት ነው እየተበላ ያለው ከኪሴ እየበላ ነው ከኪሴ እየወሰደ ነው የሚለውን አንድ ሌባ ከከራሱ ከግለሱ ኪስ እንደሚሰርቅ አይነት ህዝቡ እየተበዘበዘ ደላላው እየበዘበዘ ያለው ነገር የኔ ነው ብሎ ጥቆማ መስጠትና ወደ ህግ የ ማቅረብ መረጃ ማስረጃ ሆኖ አጠቃላይ በህግ እንድታረመ ማድረግ ስላሰር ቢሰራ አጠቃላይ ሙስናውን ማጥፋት ባንችልም መቀነስ እንችላለን ማስደንገጥ እንችላለን የህዝቡ ሀብት ማዳን እንችላለን በመርሃ ግብሩ ላይ የተገኙ የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ለአንድ አካባቢ እድገት ጸር የሆነውን የጸረ ሙስና ወንጀል ለመታገል የመንግስት ስራ በቁርጠኝነት ሊታገሉ እንደሚገባ በማሳሰብ ሙስናን የሚጸየፍ ትውልድ ለማፍራት የሁሉም ማህበረሰብ ተሳትፎ ያስፈልጋል ነው ያሉት ሙስናን የሚጸየፍ ህጻናት የሚጸየፉ ህጻናት ሙስናን የሚጸየፉ ታዳጊዎች ሙስናን የሚጸየፉ ሌብነትን የሚጸየፉ ወጣቶች ሙስናን የሚጸየፍ ከዛ በኋላ የመንግስት ሰራተኛ የቤተ እምነት አባቶች መንግስት ሰራተኛ አመራር ነው የሚመጣው ያንን ካላመጣም ወደፊት የዘራ ነው ስለምንናጭ እኛ አልተከታተል ያላየ ነው ሌላው ዘርቶ አጭዶ አለስልሶ ዘርቶ ምን አድርጎ የሰበሰበው ነገር እኛ ደግሞ የኛ ነው ብለን ብንጠቀም የሚገለጠው በማንነቱ ነው በበቀለበት ነው ስለዚህ ይሄ ሀላፊነት እንደው ቀለል አድርገንም እንዳናይ እንደው አንዳንድ ነገሮችን አንስተን አብነት እንደምናነሰው ብቻም አይደለም ይሄ ተቋማዊ ነው ራሱን ያቻለው የደረጀ ነው ትግልም ያስፈልገው ተቋማዊ ነው የተደራጀ ኢንተርቬንሽን የሚፈልገው ስለዚህ ሁላችሁም ይህንን ሀላፍነት በየራሳችሁ አመራሮች ያንን የራሳችሁን ሀላፍነት ስንቡ ኦፊሰር የሆናችሁ ያንን ሀላፍነት ቤተ እምነቶችን በየደረጃ የምትመሩ አባቶች ያንን ሀላፍነት አደራ ውሰዱ በየአመቱ የጸረ ሙስና ቀን ማክበር ፋይዳው ሙስናን ለመከላከል እየተደረገ ያለውን ጥረት ህብረተሰቡ እንዲረዳ በማድረግ በጸረ ሙስና ትግሉ የዞን የወረዳዎችና ከተማ አስተዳደሮችን በንቃት እንዲሳተፉ በማነሳሳት አገራዊ ንቅናቄን ለመፍጠር እንደሆነም ተጠቁመዋል